ጤና ይስጥልኝ የህይወት ቲቪ ቻናል በቤታችሁ ማግኘት ላልቻላችሁ የሚከተለው መመሪያ በቀደም ተከተል በመፈጸም ቻናሉን መሙላት የምትችሉ መሆኑን ስንገልጽ በደስታ ነው። በመጀመሪያ ቀጥታ ሜኑ ሚሎን እንነካለን። ከዛም በኋላ ኢንስታሌሽን ሚሎ ከመጣለን በኋላ አንቴና ሴታፕ ላይ እንገባለን። ከዛ ኤንኤስኤስ 12 የምትለዋን ሳተላይት እንመርጥለትና ቀጥሎ ወደ ትራንስፖንደር ሊስት እንገባና አድ ፍሪኩዌንሲ እናረጋለን። ፍሪኩዌንሲ ላይ ቀጥታ 11.05ን በመሙላት ፖላራይዜሽን ላይ ወደ ሆሪዞንታል እናረገዋለን። ከዛ ሲምቦል ሬት 45000 አድርገን እንሞላዋለን። ከዛ ቀጥታ ሴቭ እናደርገዋለን። ከዛ ይሄንን ከተሞላ በኋላ ሳተላይትም እንዳማራጭ ይቻላል፣ ግን ትራንስፖንደር ላይ የበለጠ 11.05ን የህይወትን ፍሪኩዌንሲ ሰርች አድርገን እናገኘዋለን ማለት ነው። ከዛን ከጨረስን በኋላ ቀጥታ ወደ ቴሌቪዥናችን ላይ ገብተን ህይወት ቲቪን እናገኘዋለን በቀላሉ።